ጤና ይስጥልኝ፣ እንዴት ናችሁ? ጋዲስ አብርሃኑ እባላለሁ። እኔ ኢንተርናሽናል ሞቲቬሽናል ስፒከር እና ቴስቲሞኒ ፊዲንግ ሴንተር የሚባል የኤንጂኦ መስራች እንዲሁም ደግሞ ቴስቲሞኒ ትሬዲንግ የሚባል የቢዝነስ ኦነር ወይም ባለቤት ነኝ። እናንተ ዛሬ ወጣቶች ላስተላልፈላችሁ የምፈልገው ትልቅ ሜሴጅ አለ። ባላችሁበት ቦታ ሆናችሁ ኑሮ ከከበዳችሁ፣ ቤተሰብ ማጣት ሊሆን ይችላል፣ ፍቅር ማጣት ሊሆን ይችላል፣ ገንዘብ ማጣት ሊሆን ይችላል፣ እነዚህ ነገሮች ተደማምሮባችሁ ተስፋ እያስቆረጣችሁ ከሆነ መልካም ዜና ይዤላችሁ መጥቻለሁ። እኔ ጋዲስ አብርሃኑ ጎዳና ነው ያደግኩት፣ ያለ እናት ያለ አባት ነው ያደግኩት። ዛሬ ግን ኢንተርናሽናል ሞቲቬሽናል ስፒከር ነኝ፣ የብዙ ቢዝነስ ኦነር ነኝ፣ የብዙ ልጆች አሳዳጊ ነኝ። ብዙ የሚያስተምራችሁ ብዙ ተስፋ የሚሰጣችሁ መልእክቶችን ይዤላችሁ መጥቻለሁ። አዲስ ምርጥ ፕሮግራም ላይ እንድትከታተሉ ይጋብዛችኋለሁ። መልካም ጊዜ። አዲስ ምርጥ አዲስ ምርጥ ተወልጄ ያደግኩት ኢሉ ባቦር ዞን ሱጴ ቦሮ ቀበሌ ውስጥ ነው የተወለድኩት። ተወልጄ ገና በአራት ዓመቴ ነው ቤተሰቦቼን ያጣሁት። እናቴ በአራት ዓመቴ ነው የሞተችው። አባቴ እስካሁን ማን እንደሆነ አላቅም። ከዛ በኋላ ከዘመዶቼ ጋር ሆኜ ትምህርት ቤት ጀመርኩኝ። ኤሌመንተሪ ጨረስኩኝ። ከኤሌመንተሪ በኋላ ሃይስኩል ሌላ ከተማ ሄጄ መማር ነበረብኝ። ሃይስኩል ጨረስኩኝ። ወደ ኮሌጅ መሄድ ነበረብኝ፣ ግን ኮሌጅ ለመማር ከትውልድ ከተማ ወይም ቦታዬ ርቄ መሄድ ነበረብኝ። እዛ ሄጄ ትምህርቴን ለመጀመር ግን ማንም የሚረዳኝ ሰው አልነበረም። ምንም እንኳን ቤተሰብ ባይኖረኝ የሚረዳ የሚያግዘኝ ሰው ባይኖር እንኳን እኔ በራሴ አምኜ ራሴን ደግፌ ራሴን አስተምሬ አንድ ቀን ትልቅ ቦታ ደርሼ ራሴንም ሀገሬንም ወገኔንም እንደምጠቅም አመንኩኝ ማለት ነው። ኮሌጅ ትምህርቴን በማርኬቲንግ ማጥናት ጀመርኩኝ። ሁለት ዓመት መቱ ከተማ ላይ ከተማርኩ በኋላ ሶስተኛ ዓመት ለመጨረስ ወደ ወሊሶ ተላኩኝ። ወሊሶ ከተማ ላይ ሶስተኛ ዓመት ለመጨረስ መጣው። እንግዲህ ከመጀመሪያ ዓመት እስከ ሶስተኛ ዓመት በጣም ላይፍ ከባድ ነበረ። ጎዳና እኖራለሁ፣ ገንዘብ ሳገኝ ቤት እከራያለሁ፣ ጓደኞቼ ጋር እየዞርኩ ተኛለሁ። በቀን አንዴ ነው የምበላው፣ አንዳንዴ በሁለት ቀን አንዴ የበላሁባቸው ጊዜያቶች ነበሩ። አንድ ልብስ ነው ዓመቱን ሙሉ የምለብሰው። እንደዛም ሆኖ ግን በትምህርቴ አንደኛ ነበር የምወጣው። በዛ ነው እንግዲህ በትምህርቴ ጥሩ ውጤት አስመዝግቤ ለመመረቅ የቻልኩት ማለት ነው። ምንም እንኳን ድሃ ብሆን፣ ምንም እንኳን ወላጅ አልባ ብሆን፣ ምንም እንኳን ጎዳና ተዳዳሪ ብሆን ያ ነገር በራሴ እንዳላምን አላደረገኝም። ጎበዝ ተማሪ ከመሆን አላገደኝም። ባለራዕይ ከመሆን አላገደኝም። አዲስ ምርት ከዛ በኋላ ስመረቅም በጣም ቻሌንጂንግ ጊዜ ነበረ። ስመረቅ ከጎኔ ሰው አልነበረም። በጣም ያዘንኩበት ቀን ነበረ። እንግዲህ እንዳልኳችሁ ደግሞ ያለኝ ብቸኛ እምነቴና ተስፋዬ ትምህርት ነበረ። አንድ ቀን ተመርቄ ስራ ይዤ ራሴን እችላለሁ ብዬ ነበረ አምኜ የጀመርኩት። እንደዛ ግን አልሆነልኝም። ተመርቄ ራሱ ጎዳና ነበርኩኝ። ተመርቄ ራሱ ምኖርበት ቤት አልነበረኝም። ምለብሰው ልብስ አልነበረኝም። ምበላው አልነበረኝም። ምክንያቱም ስራ ማስታወቂያ ሲወጣ ሄጄ ስወዳደር ዋስ አምጣ ይሉኛል። ዋስ የሚሆነኝ ሰው የለም። ለኢንተርቪው ስቀርብ አለባበሴ ጥሩ አልነበረም። በጣም ተስፋ አስቆርጦኝ ነበረ። ሁለት ዓመት ሙሉ ቁጭ አልኩኝ ያለ ስራ ማለት ነው። ሁለተኛው ዓመት መጨረሻ ላይ ተስፋ ቆርጬ ራሴን ላጥፋ ብዬ በወሰንኩበት ሰዓት ላይ የሆኑ ፈረንጆችን የወሊሶ ከተማ ጎዳና ላይ አገኘኋቸው። እነዛ ፈረንጆች ዝም ብዬ ቀርቤ አወሯቸው። ያለውን ህይወቴን ነገርኳቸው። እኔ ስራ እፈልጋለሁ፣ ቤተሰብ የለኝም፣ ተምሬ ጨርሻለሁ፣ ውጤት ይሄንን ይመስላል። የሚረዳኝ ሰው ካገኘ በነጻም ቢሆን በትንሽ ደሞዝም ቢሆን ስራዬን ሰርቼ ራሴን መቻል እፈልጋለሁ። አንድ ቀን ደግሞ ሶሻል ወርከር መሆን ስለነበረ ህልሜ ሶሻል ወርክ ትምህርት መማር እፈልጋለሁ ብዬ ነገርኳቸው። ካገኘኋቸው ፈረንጆች ውስጥ አንዱ ጣሊያናዊ ዶክተር ነው። ወሊሶ ላይ ቅዱስ ሉቃስ ሆስፒታል የሚባል አለ። እዛ ላይ በየአመቱ ቮለንተር ለማድረግ የነጻ ህክምና ለመስጠት ይመጣሉ። ያር ሰውዬ ዶክተር ሮቤርቶ ይባላል። ታሪክ የነገርኩት እንደውም ያኔ ሆስፒታሉ መሄደው እኔ ከበሽተኞች የተረፈ ምግብ ለመብላት ነበረ መሄደው። እንግዲህ ኮሌጅ ዲፕሎማ ኖሮኝ ተመርቄ በጣም በጣም አሰቃቂ ጊዜ ነበር ማለት ነው። በዛ ሰዓት ነው እንግዲህ ያንን ፈረንጅ ሳገኘው ነገርኩት። አምስት ደቂቃ ብቻ ነው ያወራ ነው። ከዛ በኋላ ምን አለኝ? ኦኬ አምኜብሃለሁ፣ ጎበዝነት ትልቅ ቦታ ትደርሳለህ፣ አስተምራለሁ፣ አዲስ አበባ ልኬ ስፖንሰር አድርጋለሁ አለኝ። እሻልኩት። ከሳምንታት በኋላም ደግሞ እንደዚሁ ሌሎች ፈረንጆች እዛው ኢንተርኔት ካፌ ውስጥ ወሊሶ ውስጥ አገኘኋቸው። ቀርቤ አወራኋቸው፣ ስለ እኔ ታሪክ ነገርኳቸው። ስራ ፈልጋለሁ፣ ሶሻል ወርከር መሆን ፈልጋለሁ አልኳቸው። የሚያስደንቅ ነገር እነዚህ ፈረንጆች ከካናዳ የመጡ ኢንተርናሽናል ኤንጂኦ መስራቾች ናቸው። እኔ ሳናገራቸው በዛች ሙመንት ወጣት ሶሻል ወርከር ለመቅጠር እየፈለጉ ነበረ። እዛ አመኑብኝ። ዋስም አላሉኝም፣ ምንም ሌላ ክራይቴሪያ አላበዙብኝም። በቃ ና ብሎ ከጎዳና ወስዶ መስሪያ ቤታቸው ስራ ቀጠሩኝ። የምፈልገው የህልሜ ማይ ድሪም ጆብ የምለውን ሶሻል ወርከር አድርጎ ቀጠሩኝ። ስራ መስራት ጀመርኩ ማለት ነው። አዲስ ምርት ብዙ ጊዜ እንደ ወጣቶች እኛ ተምረን ጨርሰን ተመርቀን ስራ እንፈልጋለን። ስራ ስናጣ አንድ ወር ሲያልፍ፣ ሶስት ወር፣ ስድስት ወር ሲያልፍ ተስፋ መቁረጥ እንጀምራለን።
ስራ መስራት አንፈልግም፣ ስራ መፍጠር አንፈልግም፣ እንዴት አድርጌ በምን እንላለን? አንዳንዴ ብዙ ኦፖርቹኒቲዎች፣ ብዙ እድሎች በዙሪያችን አሉ። እነዛን እድሎችን ግን ወስደን መጠቀም የኛ ድርሻ ነው። እኔ በዙሪያዬ ከነበሩ እድሎች ውስጥ አንዱ እነዛ ፈረንጆች ነበሩ። እኔ ደግሞ ማድረግ የነበረብኝ ምንድን ነው? ፈጣሪ እነዚህን ሰዎች ወደ መንገዴ ላይ አምጥተዋል፣ እኔ ሄጄ ማውራት ነው። እነዚህን ሰዎች አውርቼ ስለ ፍላጎቴ፣ ስለ ፓሽኔ፣ ስለ ፊቸሬ፣ ወደፊት መሆን የምፈልገውን ነገር መንገር የኔ ድርሻ ነበር ማለት ነው። እኔም ነገርኳቸው፣ እነሱም አመኑብኝ፣ የምፈልገውን ትምህርት አስተማሩኝ፣ የምፈልገውን ስራ ሰጡኝ፣ ስራ መስራት ጀመርኩ ማለት ነው። ስለዚህ ወጣቶች እኛ ተመርቀን ስራ ስንፈልግ፣ ስራ አተን ስንቸገር፣ ሁል ጊዜ ራሳችንን መጠየቅ መቻል አለብን። የእኔ ብቃት ምንድን ነው? የእኔ ችሎታ ምንድን ነው? ፈጣሪ ሲፈጥረኝ በውስጤ ያስቀመጠው ነገር ምንድን ነው? እኔ ጋር ብቻ ያለው ሌላ ሰው ጋር የሌለ እኔ ገንዘብ ቢከፈለኝ ባይከፈለኝ የሚያስደስተኝ ስራ ምንድን ነው? ተሰጦዬ ምንድን ነው? ፓሽኔ ምንድን ነው? የህይወቴ ዓላማ ምንድን ነው? ራዕይ ምንድን ነው ብለን ለይተን ራሳችን መጠየቅ አለብን። ራሳችን ስንጠይቅ ማድረግ የምንፈልገውን እናውቃለን ማለት ነው። ሰዎች ህልማችንን ሰምቶ፣ ሰዎች ራዕያችንን ሰምቶ ነው የሚያምኑብን። እድል እንግዲህ ቤታችን ድረስ አንኳኩቶ አይመጣብን፣ እኛ ወጥተን መንቀሳቀስ ነበረብን። እኔ በዛ ሰዓት ጎዳና ላይ ወጥቼ ስራ ስወዳደር፣ ኢንተርኔት ቤት ሄጄ አፕላይ ሳደርግ፣ የተለያየ ድርጅቶች ጋር ስሄድ አብዛኞቹ ጓደኞቼ ጫት እንቃም፣ ወደ መጠጥ ቤት እንሂድ ብሎ ይጋብዙኝ ነበረ። ሌሎቹ ደግሞ ተስፋ ቁረጥ ይሉኝ ነበረ። እኔ ግን ኖ፣ ተስፋ አልቆርጥም፣ ኖ፣ እኔ ሱስ አልጀምርም፣ ስለዚህ ልሞክር እስከ መጨረሻ ድረስ ብዬ ወጥቼ ስሞክር ነው ከእነዚህ ድሎች ጋር የተገናኘሁት ማለት ነው። ስለዚህ ሁል ጊዜ ወጣቶች ስራ ስንፈልግ፣ መሆን የምንፈልገው ካለ ሁል ጊዜ ራሳችን እንጠይቅ። የምንፈልገው ነገር ምንድን ነው? ዓላማችን ምንድን ነው? ራዕያችን ምንድን ነው ብለን ይሄንን ለይተን ስናውቅ እድል ወደ እኛ ሲመጣ እንዴት መጠቀም እንዳለብን እናውቃለን ማለት ነው። አዲስ ምርት እኔ ጋር አዲስ አብርሃኑ ጎዳና አድጌ ያለ እናት ያለ አባት አድጌ ወላጅ ማጣቴ እናት አባት ማጣቴ ህልመኛ ከመሆን ካላገደኝ፣ ጎበዝ ተማሪ ከመሆን ካላገደኝ፣ አሁን ደግሞ ያለውበት ቦታ ለመድረስ ካላገደኝ፣ ጎዳና ላይ ያሉ ሚሊየን ልጆች እንደ እኔ መሆን ይችላሉ። የማይደረስበት የማይቻል ነገር በዚች ምድር ላይ የለም። ለዛ ደግሞ እኔ ምስክር ነኝ። ስለዚህ እነዚህ ልጆች ተመልሶ የሚረዳቸው ሰው ያስፈልጋቸዋል። እኔ ደግሞ አንዱ መሆን አለብኝ። ተመልሼ እነዚህን ልጆች ከሚረዱ ሰዎች፣ ከሚያሳድጉ ሰዎች፣ እድል ከሚሰጣቸው ሰዎች አንዱ መሆን አለብኝ ብዬ የራሴን ኮንፈርት ዞን የራሴን ስራ ትቼ ወጥቼ መርዳት አለብኝ ብዬ ወሰንኩኝ። ፕሮፖዛሌን መጻፍ ጀመርኩኝ። ፕሮፖዛሌን አዘጋጅቼ ከሰዎች ጋር ማውራት ጀመርኩኝ። ብዙ ሰዎች ዲስከሬጅ አድርገውኛል። በጣም ከ99 በላይ ማለት ነው። አንተ ልጅ ነህ፣ ገንዘብ የለህም፣ ቀስ ብለህ እደግ፣ ምን ያጣድፈሃል ምናምን ይሉኛል። አስተዳደግ፣ ባክግራውንድ፣ ይሄ እንድታደርግ ድርጅት እንድትመራ አይደለም። ብዙ ዲስከሬጅ የሚያደርጉኝ ነገሮች ነበሩ። የተወሰኑ ትንሾች 1% ሰዎች ደግሞ ነበሩ፣ ትችላለህ፣ እስካሁን ብዙ ነገር አሸንፈ መጥተሃል፣ በርታ ብሎ ከጎኔ የሆኑ ሰዎች ነበሩ። እነዛ ሰዎች ደግሞ በጣም ወሳኝ ሰዎች ናቸው። ያንን ነገር ወሰድኩኝ። ብዙ ሰዎች አችልም የሚሉኝን ሰዎች መስማት ትቼ ትችላለ የሚሉኝን 1%ዎችን ተቀብዬ አምኜ ወደ ራዕይ የገባው ፕሮፖዛሌን ጽፌ ጨረስኩኝ። አፕላይ አድርጌ ቴስቲሞኒ ፊዲንግ ሴንተር የሚባል ኤንጂኦ ከፍቼ እንደ ፈረንጆች አቆጣጠር በ2017 ፈቃዴን ወስጄ ልጆችን ከጎዳና አንስቼ ማሳደግ ጀመርኩኝ። ቴስቲሞኒ ማለት ደግሞ ምስክርነት ነው፣ የጋዲሳ ምስክርነት ነው። ጋዲሳ ያለ እናት ያለ አባት ጎዳና ሆኖ አድጎ እዚህ ደርሶ ራሱን አስተምሮ ከራሱም አልፎ ልጆችን መርዳት ሀገሩን መርዳት ከቻለ እናንተም ትችላላችሁ እያልኳቸው ነው ማለት ነው። ለእነዚህ ሕፃናት ለሌሎች ወጣቶችም እኔ እዚህ ከደረስኩኝ እኔ ካደረግኩት እናንተም ታደርጋላችሁ። እናንተም ማትችሉት ማታሳኩት ነገር የለም። ለዛ እኔ ቴስቲሞኒ ነኝ፣ ለዛ እኔ ምስክር ነኝ ብዬ እነዚህ ልጆች ማሳደግ ጀመርኩኝ። አሁን እንግዲህ ብዙ ልጆች እያሳደግኩ ብዙ ልጆች እየረዳሁ ነው ያለሁት። አዲስ ምርት ለወጣቶች አሁንም ማለት የምፈልገው ነገር ብዙ ሰዎች አትችሉም ሊሏችሁ ይችላሉ። እናንተ ግን እችላለሁ ካላችሁ ትችላላችሁ። 10 ሚሊዮን አትችልም ካላችሁ አንድ ሰው ትችላለህ ካላችሁ ያ ሰው ደግሞ እናንተ ብቻ ብትሆኑ ትችላላችሁ፣ ታሳካላችሁ፣ ታደርጋላችሁ። እኔ ደግሞ ለዛ ምስክር ነኝ። ከዛም አልፌ ደግሞ አሁን ልጆቹን መርዳት ብቻ ሳይሆን ግሎባል ጉድዊል አምባሳደር ማለት የዓለም አቀፍ የደግነት አምባሳደር የሚል እውቅና ከአሜሪካ ሀገር ተሰጥቶኝ ኢንተርናሽናል ሞቲቬሽናል ስፒከር ዓለም እየዞርኩ አነቃቂ ንግግሮችን አደርጋለሁ። ብዙ ወጣቶችን አነቃቃለሁ ታሪኬን በማካፈል የማይቻል ነገር እንደሌለ ብዙ ለብዙ ወጣቶች ዓለም ላይ እየዞርኩ እያስተማርኩ ነው ያለሁትኝ። ያ ብቻ ደግሞ ሳይሆን ኤንጂኦዬ ከዚህ በፊት ገንዘብ እየለመንኩ እያስተባበርኩ ነበረ የምረዳቸው ልጆቹን። አሁን ደግሞ የሰው ላይ ዲፔንድ መሆን የለብኝም፣ የሰው እጅ መጠበቅ የለብኝም፣ የገንዘብ ነጻነት ያስፈልገኛል ብዬ ከመንግስት ፈቃድ ወስጄ ቴስቲሞኒ ትሬዲንግ የሚባል ቢዝነስ አለኝ። በዛ ስር ብዙ ስራዎች አሉ። የራሴን ገቢ እያገኘው ልጆቹንም እየረዳው ራሴንም ሰፖርት እያደረግኩ ነው ያለሁትኝ። ወደፊት ደግሞ ብዙ ለመስራት ያቀርኳቸዋሉ።
መንግስት መሬት ቢሰጠኝ በሺዎች የሚቆጠሩ ህፃናቶች የሚያድጉበት መንደር ለመገንባት ዲዛይን አድርጌ ጨርሻለሁ። እነዚህ ልጆች ደግሞ እንግዲህ ነገ የሀገር ተረካቢ ብዙ ሺህ ጋዲሳዎች፣ ብዙ ሺህ የሀገር መሪዎች፣ ፓይለት የሚሆኑ፣ ኢንጂነር የሚሆኑ፣ ዶክተር የሚሆኑ፣ ፕሬዚዳንት፣ ጠቅላይ ሚኒስትር የሚሆኑ ልጆች ከእኔ ልጆች ውስጥ እንደሚወጡ ጭራሽ አልጠራጠርም። ያንን በመስራት ላይ ነው የሚገኘው። ቢዝነሴንም ለማስፋፋት እየሰራው ነው የሚገኘው። አዲስ መልክ እኔ ኮሌጅ ስማር ቀን ስራ ነው የምሰራው። እየተሸከምኩ ማንኛውም ስራ አልመርጥም፣ ያገኘሁትን ስራ ሰራለሁ። 11 ሰዓት ሲሆን ደግሞ ወጥቼ ታጥቤ ወደ ትምህርት ቤት ሄዳለሁ። አንዳንዴ ቀን ስራ ሰርቼ ተሸክሜ ስሚንቶ ሳልታጠብ ያለብኝ ቆሻሻ ሳልጠጥብ ትምህርት ቤት የምሄድበት ጊዜ አለ። እንደዛ ሆኖ ከሰዎች ጋር መቀላቀል በጣም ከባድ ነው። ያኔ ይሰማሃል። እኔ እንደውም ፈጣሪ ደርቶኝ በትምህርቴ ጎበዝ ስለነበርኩኝ ያቺ በትምህርቴ ጎበዝ መሆኔ ከሰዎች ጋር በጣም ታግባባኝ ነበረ። የንጽህና ችግርም ቢኖር በቃ በትምህርቴ ጎበዝ ስለሆንኩኝ ልጆችን ስለማስጠና ስለምረዳቸው ይቀርቡኝ ነበረ። ግን እንደኔ የነበሩ ልጆች፣ በትምህርታቸው ብዙም ያልነበሩ ልጆች በጣም ጆይን ማድረግ ይከብዳል። ኮሚኒቲውን፣ ጓደኞቻቸውን፣ ፍሬንድ ዞናቸውን መቀላቀል ይከብዳቸዋል። እኔ ኮሌጅ እያለሁ አመቱን ሙሉ አንድ አይነት ልብስ ነበር የምለብሰው፣ አንድ አይነት ጫማ ነበር፣ ምንም ቅያሬ የሌለበት ማለት ነው። ያ በጣም ነው የሚከብደው መለያ እስከሚሆን ድረስ። ግን ያልፋል። ይሄም አሁንም በዛ ሁኔታ ውስጥ ያሉ ብዙ ልጆች አሉ። ምንም አይሰማችሁ ነው የምለው። እናንተ አላማ ብቻ ይኖራችሁ፣ የፈለገ የተቀዳደለ ልብስ ይሁን ቆሻሻ ልብስ ይሁን፣ አላማ ካላችሁ ልባችሁ ወርቃማ ነው። ፊቸራችሁን ታውቃላችሁ። ፈረንጅ ምንድን ነው የሚለው ሾርት ተርም ፔን ፎር ሎንግ ተርም ጌን የሚባል አለ። ለትንሽ ጊዜ ተጎድተን ለረዥም ጊዜ ማትረፍ እንደማለት ነው። እና ኮሌጅ 3 ዓመት 4 ዓመት 5 ዓመት ብንቆይ ነው ያቺን ፔንፉል የሆነ 4-5 ዓመት ብናሳልፍ ቀሪው ህይወታችን ሰዎችን የምንረዳ የተሳካ ላይፍ ስለምንኖር ምንም ችግር የለውም። አዲስ መልክ ያው ሰው ነህና የሰው ፍቅር ያስፈልጋል። ከሰው ጋር መግባባት፣ መወደድ፣ መውደድ ያምርሃልና ያንን ማድረግ ትፈልጋለና እኔም እንደ አጋጣሚ የሆነ ኮሌጅ እያለሁ ፍቅር ነበረ። ፍቅር የያዘኝ ደግሞ ከዛው እኛ አካባቢ ከነበረች ልጅ ልጅቷ የደና ቤተሰብ ልጅ ናትና እንደ አጋጣሚ ሆኖ ፍቅር የያዘን፣ እሷም ወደደችኝ፣ እኔም ወደድኳት፣ ፍቅር ጀመርን። ግን ቤተሰቦቿ ሲሰሙ በጣም ደስተኞች አልነበሩም። በጣም ተቆጡ። ቢኮዝ እኔ ጎዳና ነበርኩኝ፣ ቀን ሰራተኛ ነበርኩኝ። እኔ የሚያዩኝ ቀን ስራ ስሰራ ሲሸከም ልብሴ ቆሻሻ ሆኖ ምናምን ነገር ነው የሚያዩኝና ያ ነገር በጣም በቃ አስቆጣቸው። በቃ ሊለያዩን ወሰኑ። በጣም ብዙ እርምጃ እስኪወሰድብኝ ድረስ በቃ ድህነቴን ጠልተው እኔን ንቀውኝ ብዙ ብዙ ችግር ደርሶብኝ፣ ብዙ መናቅ፣ ብዙ መጠላት፣ ብዙ ሪጀክሽን፣ ብዙ ፈተና ደርሶብኝ ከልጅቷ ጋርም አለያየት ሆናል። ይሄ ነገር ደርሶብኛል። አዲስ ምርት አዲስ ምርት እኔ ዓለምን እንድዞር ስኬታማ እንድሆን የረዳኝ ችግሬ ነው። እኔ ችግሬን ተጠቅሜበት ነው አሁን ሰዎችን ደግሞ እየረዳው ያለሁት፣ እያነቃቋ ያለሁት፣ ተስፋ ከመቁረጥ እንዲወጡ፣ ባለራዕይ እንዲሆኑ፣ ህልመኞች እንዲሆኑ፣ በራሳችሁ እንዲያምኑ እያደረግኩ ያለሁት ከምንም ተነስቼ አይደለም፣ ከችግሬ ነው። እና ችግሬን ተጠቅሜበት ችግሬን እንደ መሰላል ወስጄ ለራሴ መለወጥ ብቻ ሳይሆን ብዙ ሰዎች እንዲለወጡ፣ ብዙ ሰዎች ተስፋ ከመቁረጥ እንዲወጡ እያደረግኩ ነው ያለሁት። ብዙ አገር ነው ትራቨል ያደረግኩት፣ አውሮፓ ለምሳሌ አሁን ፈረንሳይ፣ ጣሊያን፣ ጀርመን፣ ኖርዌይ ማለት የቱን ጠርቼ የትውልተው እና ብዙ ሀገር ላይ ይጋበዛለሁ። በተለይ ደግሞ ዩሮፕ ላይ ዩኒቨርሲቲዎች ላይ፣ ሀይ ስኩሎች ላይ፣ የእምነት ተቋማት ላይ ይጋብዙኛል። እዛ ላይ እየዞር ከኤሌመንተሪ እስከ ዩኒቨርሲቲ ድረስ እየተጋበዝኩ ትራቨል አድርጌ አስተምሬ አነቃቅቼ ታሪኬን ሼር አድርጌ እመጣለሁ። በጣም የሚገርም ነገር ማለት ነው። ከሚያስደንቀኝ ነገር እኔ አንድ ቀን ስፔን ሀገር ይመስለኛል የሆነ ዩኒቨርሲቲ ተማሪዎች ላወራቸው ሂጄ ታሪኬን ሼር አረኩላቸውና ከዛ በኋላ ደግሞ ተስፋ እንዳይቆርጡ ባለራዕይ እንዲሆኑ አነቃቂ ንግግር ካወራኋቸው በኋላ አንድ የሆነ ልጅ ወደኋላ ጎተተኝና እኔ ዛሬ ራሴን ላጠፋ ነበረ። ቤተሰቦች አሉኝ፣ እናት አባት አለኝ፣ ግን አንድም ቀን አመስጋኙኝ አላቅም፣ አንድም ቀን ሪስፔክት አድርጌ አላቅም ቤተሰቦቼን። ያንተ ታሪክ ግን ህይወቴን ቀይሮታል። ዛሬ ራሴን ላጠፋ ነበር፣ ራሴን እንዳላጠፋ አደረግከኝ። ይሄ ኤክስፒሪየንስ ብዙ ሀገር በተለይ አውሮፓ ሀገር ላይ ብዙ ሀገር ላይ ያጋጥሙኛል። ብዙ ልጆች፣ ወጣቶች ወደ እኔ መጥተው ቴንክ ዩ ብሎ አመስግኖኝ ራሴን እንዳላጠፋ፣ ተስፋ እንዳልቆርጥ፣ ወደማልፈልግ ህይወት ውስጥ እንዳልገባ አድርገኸኛል፣ በጣም አመሰግናለሁ። እንግዲህ ከኢትዮጵያ ከሰብ ሳሃራ ያውም ኦሮሚያ ክልል ከዛም ደግሞ ከአዲስ አበባ 600 ኪሎ ሜትር ባዶ እግር ሄዶ ያደገ ልጅ፣ ያለ እናት ያለ አባት ያደገ ጎዳና ያደገ ልጅ አውሮፓ ድረስ ሄዶ ወጣቶችን የማነቃቃት እድልና አቅም ካገኘ ማንም ሰው ይችላል። የማይቻል ነገር በዚች ምድር ላይ የለም። አዲስ መልክ አሁን እንግዲህ እንዳልኩ አሁን የብዙዎች አባት ሆኛለሁ።
ልጆቼ አባዬ ብሎ ነው የሚጠሩኝ። በጣም ነው የምወዳቸው። ባይዘ ልጆቼ ደግሞ all of them ሁላቸውም ሰቃይ ተማሪዎች ናቸው፣ ጎበዝ ተማሪዎች ናቸው። በጣም ነው የሚያስደስተኝ፣ በጣም ነው የሚያኮራኝ። ድሮ ልጅ ያለው በቃ ሁሉ ጊዜ ሳስብ በቃ ከአዲስ አድጎ ብዬ ፒክቸር ሳደርግ በቃ ባል መሆን አልችልም፣ አባት መሆን አልችልም፣ መሪ መሆን አልችልም። ከልጅነት የጀምሮ እንደዛ ነበር ማሰብ። አሁን ግን እግዚአብሔር ያንን ታሪክ ሁሉ ቀይሮ እነዚህ ማአት ልጆች አባዬ ብለው ነው የሚጠሩኝ። ዛሬ እኔም ደግሞ እግዚአብሔር እርቶኝ ባለትዳር ነኝ። በጣም ሞደት ማፈቅራትን ሚስት እግዚአብሔር ሰጥቶኝ አሁን ደግሞ አባት ልሆን ልጅ ልወርድ መንገድ ላይ ነው ያለሁትኝ። እና ምን ልፈልግ ነው መሰለ፣ ምሳሌ የሚሆነን አባት ባይኖር፣ ምሳሌ የሚሆነን ባል ባይኖር በሕይወታችን ላይ እኔ እሆናለሁ ብዬ ካሰብኩ እንሆናለን። የማይቻል ነገር የለምና ምንም ምክንያት ማብዛት አያስፈልግም። አዲስ ምርት እንግዲህ እናንተም ወጣቶችን ለማነቃቃት ወጣቶችን ለማስተማር እያደረጋችሁ ያላችሁት ነገር በጣም የሚያስደስት ነገር ነው። በዚህ ቀጥሉ ላለው ስለጋበዛችሁኝ በጣም አመሰግናለሁ። በመጨረሻ ላይ ለወጣቶች ማስተላለፍ የምፈልገው ነገር ቢኖር ባለራዕይ ሁኑ፣ ህልመኞች ሁኑ፣ ተስፋ አትቁረጡ፣ አቋራጭ መንገድ አትውሰዱ። አቋራጭ ካልወሰዳችሁ፣ ተስፋ ካልቆረጣችሁ፣ በራሳችሁ ካመናችሁ የማይቻል ነገር የማይወጣ ተራራ የለም። ይህንን መምከር ማስተላለፍ እፈልጋለሁ። ስላደመጣችሁኝ ስለተከታተላችሁን እጅግ አድርገን እናመሰግናለን። መልካም ጊዜ። ቢመሽም ቀኑ ቢጨልም ለብርሃን እጅ አልሰጥ ቢልም ቻሎ ድህን አስፋ ተዋት ትኩረት ተስፋ ብታጣም ቢፈትን ስጋ እንደ እሾህ ሳሩ ቢበጋ ቻዮ ድህን አስፋ ተዋት ትኩረት ተስፋ ወትሮም ሰው ባለ ፈተና የታቸው ለድል ነውና ጊዜ ብዙ ያረጋል ቻል አርገው ይነጋል ይነጋል ደስጌሬዳ ቻለም ህይወት ፈተና እስቶ በኔ ምን ቢጸና አስተምሮ ይለቅ ማለፉ ለምላስብፉ የዝቻለም ህይወት ፈተና እስቶ ባንተ ምን ቢጸና አስተምሮ ይለቅ ማለፉ አታስብፉ አዲስ ምርት አዲስ ምርት